አሰላሙ አለይኩም ወረህመቱላሂ ወበረካቱ። ውድና የተከበራችሁ ውድ የሙስመያ የዩቱብ ቻናል ቤተሰቦች እንዴት ናችሁ? ሰሞኑን በጣም እየተመላለስንባችሁ ነው። በእርግጥ ያው ይጠቅማችኋል ያልነውን ነው ይዘንላችሁ የምንመጣ። መቼም እንሻላህ ብዙዎቻችሁ ኢትዮጵያ ላይ ኔትወርክ እንዴት ነው የምትጠቀሙት፣ እንዴት ቻላችሁት የምትሉ አላችሁ። እንደዚህ አይነት ጥያቄዎች 2፣ 3፣ 4፣ 5 ሲሆኑ አንድ ላይ ለሁሉም እንዲሆን ለመቅረጽ እንገደዳለን። ከሳውዲም ሆነ መላው የአረብ ሀገርም ሆነ ሌላ ሀገር የምትኖሩት ወደ ሀገራችን ስንመለስ ይዘን መምጣት ያለብን ኦር ደግሞ ትተን መምጣት የሌለብን ነገር ኔትወርክ ስልክ ኔትወርኩን ራሱ ይሄ ጃይዙን ስልክ እንደምንም ሁለት ስልክ አድርጋችሁ ይዛችሁ እንድትመጡ ቢቻል ሁለትም ሶስትም ቢሆን ጥሩ ነው። አንዱ መወሰዱ ስለማይቀር በሂደት ኢትዮጵያ ላይ አስተማማኝ አይደለም። እውነት ለመናገር እጃችሁ ላይ ይጠባበቃሉ። ብዙም ጊዜ እኔ ቀርቼበት ነው እስከዛሬ የምወጣ። ብዙ ሰዎች ብዙ እህቶች ያልተወሰደበት ሰው አለ ማለት ይከብዳል። ከኔ ጀምሮ ማለት ነው። እኔም ተወስዶብኛል። ከዙልፋ ከተወሰደ እኔ ያውም ታውቂያለሽ፣ ዙልፋ በጣም ጠቃቃናት ማሻለ። ግን አንዴ ከተወሰደብሽ ደግሞ ትጠነቀቂያለሽ። እኔ ድሮም እጠነቀቃለሁ፣ ግን ደግሞ አንዳንዴ ጠቅቅሽ አትችውም። እዚህ ነገር ሌባ ደግሞ አላህ አይጣለን እጃቸው ላይ። አንድ ጓደኛችን አለች፣ እሷም ከኛ ጋር ስትሄድ ከጀርባ ጀርባ ከጀርባ ነው የምትሄደው። በጣም ጋርድ እሷ በጣም እንደውም የሆነ ነገር ስታይ በቃ መማታት ሁሉ ነው የሚቀድማት። በነገራችን ላይ እዚህ ሀገር ስትኖሪ ኃይለኛ መሆን አለብሽ። አዎ፣ በዚህ አጋጣሚ አንድ የመጣው ሰሞን ቴሌ ልንገባ ቴሌ በር ላይ ስንደርስ የሆኑ ልጆች በር ላይ ቆሙ። እንትን ይሸጣሉ፣ የማስጣይዋ እሱን ይሸጣሉ። እና እሷ መባያ ለብሳለች፣ እኔ መባያ ለብሻለሁ። አንድ ወንድም ከኛ ጋር አለ እና ሰዎቹ የአምስት ብር ማት 10 ብር ነው አሉ። እና ይዛ ልትመታው ነው እንትን ያለችው፣ ምክንያቱም አባያ ስለለበስ ልትዘርፉን ነው ምናምን ብላ። እዚህ ሀገር በጣም የሚያስጠላ አመለካከት አለን። ከአረብ ሀገር ምናምን ገና የሆነ መምጣትሽን የገመቱ ከሆነ ካለባበስሽ የገመቱና ስትሄዱ እቃ ጨምረው ዋጋ ጨምረው እቃ ላይ የሚናየ በጣም የሚያስጠላ። የዚህ ጉዳይ እንግዲህ በሰፊው እንመጣበታለን እና ብዙ ገጠመኞችም አሉ። ብዙ ነገራቶች ተጠንቅቃችሁ እንድትመጡ የሚፈለግ ነገራቶች አሉ። እሱም በሌላ ቪዲዮ እንመለሳለን። ግን ዛሬ ይሄ ጥያቄዎች በጣም በዙ። ኔትወርክ እንዴት ቻለሽ? እንዴት ነው ወይ ቻልሽው? ቪዲዮ ዩቱብ ላይ ትሰሪያለሽ፣ ግሩፖች ላይም አለሽ እና እንዴት ቻለሽ የምትሉኝ አላችሁ። በመጀመሪያ ደረጃ እቺን ነገር ይዛችሁ እንድትመጡ መክራለሁ ማለት ነው፣ ግዴታም ነው። ለምን እኛ የለመድነው በተለይ እንደዚህ በኦንላይን ላይ የምትማሩት እህቶች እቺን ነገር ትታችሁ እንዳትመጡ አደራላለሁኝ። እቺ ምንድን ነበር ስማ፣ ሞዴም ነው እንደምትባለው፣ ያው እንደ ዋይፋይ ናት። ዋይፋይ ራሱ ተንቀሳቃሽ ዋይፋይ ናት እና ተንቀሳቃሽ። ብዙ ጊዜ እንደውም እዛ ተገዝቶ እዚህ አይሰራ ምናምን ሲባል ሰምቼ ነበር፣ ግን ትክክል አይደለም። ይሰራል፣ የትኛው ይሰራል። ግን አንደኛው እንደዚህ ፎቶን አንስቼ እልክላችኋለሁ፣ ካርቶኑን አንደኛ እና ሁለተኛ አለው እንጂ ግን ይሰራል። ይሰራል አንደኛ እና ሁለተኛ ሲም ካርዱ ነው ወሳኝ። ይሰራል። እዚህ ስትመጡ ሲም ካርዱን የአንድ አመትም ሆን የአምስት ወርም የስድስት ወርም እንደፈለጋችሁ ሞልታችሁ ትጠቀሙበታላችሁ። ስንት ገዛሹ አንቺ? እችኛን እኔ 360 ሪያል እንደዛ ነው የገዛዋት። 500 ማትሞላ። እዚህ ደግሞ የአንድ አመት 6000 ብር የኢትዮጵያ 6000 ብር ነው የሞላሽበት የአንድ አመት ማለት ነው። እንግዲህ ያለ ገደብ ነው የሚሰራው። መፍቱህ ነው ማለት ነው። መፍቱህ ነው። ለማንም ማሻረክ ትችላላችሁ፣ ለማንም መስጠት ትችላላችሁ። ምንም ገደብ የለውም።
ብዙ ሰውን ቢስብበት ደግሞ ማሻላ ያው እኛም ብንጠቀመዋለን ሁላችንም ፈጣን ነው። ፈጣን ነው። ልጆችም ይጠቀማሉ ብዙ እንትን ባይሉ ወንድሞችም ሲመጡ እህቶችም ከውጭ ቤት ውጭ ሲመጡ ይጠቀሙበታል። ሁሉም እንትን ኔትወርኩን እንትን አድርገውታል። ሁሉም ሲመጣ ይጠቀማል። በተረፈ ደግሞ እዚህ ሀገር ሲመጣ በነገራችን ላይ እንትንም አለ። አሁን የቤት ውስጥ ይሄን ሰሚራ ጋር ያየሁት አይነት ዋይፋይ አሁን እሱንም መጠቀም ይቻላል። ማለት ብዙ አማራጭ አለ ኢትዮጵያ ውስጥ ለኔትወርክ እንደ ድሮ አይደለም። ልዩነቱን ልነግራቸው ነው። ለምን እቺ ተንቀሳቃሽም ናት፣ ለእኛ ምቹ ናት። አንደኛ የትም ቦታ ብትሄጂ ይዘሽ ትሄጃለሽ፣ ይሰራል። ጥቅሙ ይሄ ነው። ሀገር ውስጥ ያለው ደግሞ አለ፣ ግን እንደዚህ አይደለም። ከቤት ውጭ አይ እንደዚህ አይነቱ ራሱ አለ፣ ግን እቺ እንትና አለች፣ እድሜ የላትም፣ ትበላሻለች። ያው እንግዲህ እዚህ ሀገር ላይ በብዛት ኦሪጂናል እቃ ከዋጋው አንጻርም ውድ ስለሚሆን ኦሪጂናል እቃ ላይገኝ ይችላል። ከዛ የሚመጣ ሰው ይዞ ቢመጣ መልካም ነው። እውነት ነው። ሌላው እንትኑ ምንድን ነው፣ ይሄንን ካልገዛችሁ ራሱ የወሩን ሀቂቃ ለመናገር ከውጭ ሀገር ራሱ እዚህ መጃን ሞልታችሁ የምትጠቀሙት ማንኛውም ኢንተርኔት መጠቀም የሚያስችል የወር መጃኖች አሉ። ሞልታችሁ መጠቀም ትችላላችሁ። እንደውም ከአረብ ሀገር እኔ ካየሁት ሳነጻጽር ርካሽ ነው። በርካሽ ነው የምትጠቀሙት ማለት ነው። ከብር አንጻር ከብር አንጻር ርካሽ ነው ያልኳቸው እንግዲህ እችን ትታችሁ እንዳትመጡ። ስልክም ለማስ ስልክ ይዞ የማይመጣ ሰው የለም ማለት አይደለም፣ ግን በይበልጥ ደግሞ መካከለኛ ስልኮችን አሁን በነገራችን ላይ በጣም ኦቨር ውድ የሆኑ ስልኮች መግዛት ጥሩ አይደለም። ምክንያቱም እዚህ ቢወሰድብሽ ራሱ የምትከስሪው በዛ በጣም ለመወሰዱ በጣም እንትን ነው። ስለዚህ በተቻለ መጠን ደግሞ ይህንን ነገር ትታችሁ እንዳትመጡ ኢትዮጵያ እና ይህንን ማብራት ደግሞ ያስቸግራል። ኢትዮጵያ ላይ ማብራት አሁን ቁጭ ብላችሁ ሁለቴ ሶስቴ እንደ መብረቅ ነው የሚጠፋ እና ማብራት ያስቸግራል። ይሄን ሞልታችሁ አስቀምጣችሁ መንገድም ስትሄዱ ቤት ውስጥም ስትሆኑ ይሄን ሞልታችሁ ለዚህ በቃ ይህንን ነው መጠቀም ያለባቸው። ፓወር ባንክ እና አሪፉን ነው ይዞ መምጣት ነው። ረጅም ጊዜ ቆየ። 150-160 ሪያል ነው። ይህንን ይዛችሁ ብትመጡ ተመራጭ ነው። የኢትዮጵያ ማብራት አስቸጋሪ ስለሆነ ማለት ነው። እንግዲህ ኔትወርክ የቤትም ስላለ እሱን እንደ አስፈላጊነቱ አማራጩ እናንተ አይታችሁ ትጠቀሙበታላችሁ። የቤት ውስጥ 500 በወር ከፍላችሁ በ1000ም በ2000ም እንደየደረጃው አሉ። በዛ ላይ ደግሞ ኃይሉ ይጨምራል። ኃይሉ የሚቀንስም የሚጨምርም